سلام يا تكبراتشونا يا تودداتشو تمركاتشو تشاتشين اندمنا اللاتشو انكوان لبرهانة تنسايو بسلام عجرساتشو يا تنساين وازيما بأهونو ساعت تاقيتان ياكبرنيا لنو بمنبرة باترياركة قدستة قدوسان ماريام قدام وستنو مالتم زيه 5 كيلو أخوابي بميقينيو بيتاكريسيان وستو مالتنو يا وازيما وسنة ساعت بزيه بقدستة قدوسان ماريام قدام بيتاكريسيان وست جيق ودام بدمك أملكو يتكبرنو ميقينيو يكاونت بيتاكريسيان اسكاهون درس بالو مراقبر مهاليت قومو يتلايو طائمة زيماوچين ياكربونو يميقينيوت يتيب أورتروس فادو بيتاكريسيان بتقاطا قلوزو چان كمسة باتشو مقروش عندو زيمانو إهننم زيما بكبرو بسنة سنة عجبو يسوس كريستوسين مسكال كزام بوالا دقمو بكبرون كزام بتنسأي من نساتون يمياوسو بمياوس عملكو ورب ياكربونو ميقينيوت يه يا وازيما وكأنو أباتوش كهانات دمو تسبسبو يتيب أورتودوس طوارو بيتا كريستيان باتريارك بسو وكدوس أبونا ماتياس يا مروت يا سالوت يا كيدان سالوتم بيتا كهانا مكينيو يهولو كتتناكا كبالا كدسات سيونا كوابي كداسي يقبار كداسي ودمو ورزق ساتا كوابي يالكال تابلو يتاسوال كزان بوهالا يا سكزاري درس لا حمسة أمست كانت بسوم يكويو بس بسالوت بسوم يكويو يتبي أرتدوس وارد بيت كريستيان مؤمن بمولو فسق يهون على مالتنا تنسى يهون يا كبرة أستخدم سرسيسي سيدرك عندنا برو سلام تاو ميك أير على مالتنا يه يا تنسى يا بقال كم كبرو بفيت أستخدم لما سات عندنا مكرنا حمسة أمست كانت مولو سوم نبرة ويمدمو يا أبي سوم يمنلو يه سومم سمنت سامنت بوست ألوسيون سمنتم سامنتات የየራሱ ትርጓሜ የየራሱ አንድምታ አለው ዘወረደ ቅድስት ምኩራብ መጻጉልና ከዚህ በኋላ የእኩለ ጾም ወይም ደብረ ዘይት የሚባለው በልዩ ከጾመው ከበዓላት ከሳምንቱ መካከል በልዩ መርሃ ግብር የሚከበረው ደብረ ዘይት ይመጣል ከዚያም በኋላ ደግሞ ገብርሄር ኒቆዲሞስ ሆሳና ባለፈው ሳምንት የተከበረው የሆሳና ኢየሱስ ክርስቶስ በሃያ ውርንጫ ተቀምጦ ወደ ኢየሩሳሌም የገባበት በዓልም ተከብሯል ከዛም በኋላ ሆሳና ልክ በቤተክርስቲያን ሁሉ ተጠናቀቀ ሰሞነ ሕማማት የተባለ የሚታወቀው ይገባል ሰሞነ ሕማማት ከሆሳና እሁድ ከሰዓት ጀምሮ ባለው ጊዜ እስከ ትላንትና ማለትም እስከ ስቅለቱ የመጨረሻ ቀን ድረስ ይደረጋል በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሃይማኖት ስር የሚገኙ ምእመናን በሙሉ በእነዚህ በሰሞነ ሕማማት ውስጥ የኢየሱስ ክርስቶስን ስቃይ የኢየሱስ ክርስቶስን መከራ በሚያዘክር መልኩ ሰላምታ አይለዋወጡም ወይም ደግሞ በእጅ ንክክ ያለው ሰላምታ አይጨባበጡም አይሳሳሙም ይህም እንግዲህ ኢየሱስ ክርስቶስን የሸጠው ይሁዳ እሱ ኢየሱስ ክርስቶስን የሸጠው ስምዖን ስለሚባል ያንን ለማስታወስ በሚመስል መልኩ ነው ሐዘናቸውን ለመግለጽ ሰዎች ማቅ ለብሳሉ በባዶ እግራቸው ይሄዳሉ ይህ እንግዲህ የዕለተ ስቅለት ቀላ ይደረጋል በነዚህ በሕማማቱ በሙሉ ቤተክርስቲያን በርካታ አገልግሎቶቿን ታቆማለች ቅዳሴ ከዕለተ ሐሙስ ውጪ ባሉት ቀናት ውስጥ አይቀደስም መስቀል መሳለም የለም ቤተክርስቲያንም ጠጋ ብሎ ህዝበ ክርስቲያኑ እንደሚያደርገው ሲሳለም አይታይም ይህም እንግዲህ የሰሞነ ሕማማቱን የኢየሱስ ክርስቶስን ስቃይ መከራ በሚያጠይቅ መልኩ የተደረገ ነው ማለት ነው አርብ ማለትም የዕለተ ስቅለት ዕለት ደግሞ ቤተክርስቲያን ሙሉ ለሙሉ ከጠዋት እስከ ምሽት ድረስ ቤተ ክርስቲያን ሁሉም የህዝበ ክርስቲያን ወደ ቤተ ክርስቲያን ሄዶ በቤተ ክርስቲያን በዓሉን ያሳልፋል ሐዘኑን መከራውን የኢየሱስ ክርስቶስን መሰቀል ያስታወሰ ካህናት አባቶችም ከል ወይም ደግሞ ጥቁር ልብሰ ተክህኗቸውን ለብሰው ወይም ደግሞ በአንዳንድ የገጠር አካባቢዎች ላይ ልብሰ ተክህኗቸውን ገልብጠው ዘቅዝቀው እየለበሱ ነው ይህንን በዓል የሚያስታውሱት የኢየሱስ ክርስቶስን መሰቀል ለሰው ልጅ ብሎ ያየውን መከራ በሚያጠይቅ መልኩ ነው ሁሉም ነገር የሚደረገው ምሽት በትላንትና ሁለት አመሻሽ ወደ 12 ሰዓት አካባቢ በየደብሩ ንሴብሆ ተብሎ የኢየሱስ ክርስቶስን ተሰቀለ ሲባል ንሴብሆ የሚል ዝማሬ ከተዘመረ በኋላ የሕማማቱ ሰሞን ሲደረግ የነበረው ነገር በሙሉ ይሻረና ሰዎች ይተቃቀፋሉ ሰላም ይባላሉ መስቀልም ይሳለማሉ ቤተክርስቲያን ወደ ቀደመ ሰዓቷ ትመለሳለች ነገር ግን ትንሣኤው ገና ስላልተበሰረ ለምትቀጥለው ቅዳሜ ማለትም የዛሬዋ ቅዳሜ ሙሉ ቀን ቅዳማ ሱር ትባላለች በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዳሜ እና እሁድ ሰንበት ናቸው የሰንበት ህጎች በሙሉ በዛሬ ቀን ይሻራሉ ስግደት ይሰገዳል ጾምም ይጾማል ማለት ነው በተለይ በሰንበት በሌላ ጊዜ ጾም ስለማይጾም ዛሬ ግን ጾም ይጾም ነበር አሁን ምተዋቸው በዚህ በቤተክርስቲያን ውስጥ ያሉ ሰዎች በሙሉ ሐሙስ ዕለት ማታ በልተው አሁንም ድረስ ያልበሉ ገና ትንሣኤውን የሚጠብቁ ከቅዳሴ ሲወጡ የሚመገቡ አሉ በዛውም ልክ ደግሞ ሐሙስ ዕለት ሐሙስ ማታ ከበሉ በኋላ አርብን ውለው ከስግደት መልስ ቤታቸው ለነፍስ መያዣ የምትሆን ቀምሰው የሚመለሱም ደግሞ በርካቶች ናቸው አሁን እንግዲህ የትንሣኤው ሊከበር በጣም ጥቂት ሰዓታት ብቻ ናቸው የቀሩት አባቶቻችን አሁንም በማህሌት እንደቆሙ ናቸው በዚህ ማህሌታቸው አባቶች
ከልጆቻቸው ከግራውታቸው ስራ አድርገው ልጆቻቸውን ያስተማሩ በነሱ እግር ስር የሚተኩላቸውን አባቶቻቸውን በሙሉ ልጆቻቸውን ያስተማሩ የጌታን መሰቀል የጌታን በትንሳኤ መነሳት የሚያወሱ ዜማዎችን ያነሱ ይገኛሉ ማለት ነው። በዚህ መሃል ከበሮው አለ፣ ጽናጽኑ አለ፣ መቋሚያው አለ፣ የአባቶች የወረብ ስልት አለ። እሱ እጅግ በጣም ማራኪ በሆነ መልኩ ነው የተከበረው። አባታት ጳጳሶችም በዚህ ቦታ ይገኛሉ። ነሱም በዓሉን ያከበሩ ነው የሚገኙት። እጅግ በጣም ደስ በሚል የትንሳኤ ድባብ ውስጥ ነው ያለ ነው። ቆየት ደግሞ ሌሎች ሊቃውንቶችንም ይዘን ተመልሰን የምንገናኝ ይሆናል። አመሰግናለሁ።